ጤና ይስጥልን ውድ ተከታዮቻችን በያላችሁበት ሰላም ይሁን። ይሄኛው ቪዲዮ ስሙት እስቲ። እንደ አንድ ሙስሊም ይሁን አፋርና ሶማልን የማክፈር ኃይል መታሰቡ ራሱ እኔ ሳስበው ራሱ በጣም ነው የሚገርመኝ። አይጥ ለመሞቷ የድመት አፍንጫ ታሽፋለች። ከዚህም ትንሽ ቅንጭብጭብ እስካሁን በህይወት አለ እንዴ? አልሞተም እንዴ? አራ ቦታውን እስቲ ንገሩን፣ እስቲ ንግደለው የሚሉ ነገሮች አሉ። አንተ ማትመጣ ከሆነ አንለቀው። ጨርሳችሁ ለማስማት ከፈለጋችሁ እኔ ጋርም ቪዲዮ ሙሉ ቪዲዮ እኔ ጋር ስላለ መላክ እችላለሁ፣ በውስጥ መጠየቅ ትችላላችሁ። በዚህ በኩል ሰማችሁት ወንድም በአፋርኛ ወይም በአፋር ቋንቋ መዝሙር ያወጣል፣ የክርስቲያን መዝሙር ማለት ነው። ከዛ በኋላ እንዴት በአፋር ቋንቋ መዝሙር ይዘምራል፣ እንዴት የአፋር ባህል ልብስ ለብሶ መዝሙር ይዘምራል። አንድ ወንድማችን እንደውም ግልጽ አድርጎ አስቀምጧል። ይስቴኛውን ቪዲዮ ስሙት። ይህንን ቪዲዮ ሁሉም ሰው ኮፒ ሊንክ ሼር በማድረግ ለፍትህ አካላትና ለሚመለከታቸው ሁሉ እናድርስ። በአፋር ክልል በሚባራ ወረዳ መሰረተ ክርስቶስ ቃለ ሕይወት ሙሉ ወንጌል ምስጋና ቤተክርስቲያንን ጨምሮ ከተዘጉ 4 ወራት ተቆጥረዋል። እንደዚህ ታሽገው ነው የሚገኙት። እነዚህ ቤተክርስቲያን የተዘጉበት ምክንያት በጣም አሳዛኝ ነው። ነገሩ እንደዚህ ነው። እዚህ ጋር የምትመለከቱት ወንድም አብነት አየለ ይባላል። በአፋርኛ መዝሙር በማውጣቱ ምክንያት ከፍተኛ ተቃውሞ ይገጥመዋል። ለግድያም ጭምር እየተፈለገ ነበረ። ይህንን አስመልክቶ ነው እንግዲህ ሆን ተብሎ የተደረገ ነው በማለት ቤተክርስቲያኖቹ እንዲዘጉ ያደረጉት። የአፋር ብሔረሰብ 100% እስላም ነው። ስለዚህ ይሄ ልጅ በአፋርኛ መዘመር አይገባውም፣ ለህግም መቅረብ አለበት የሚል አሳዛኝ የሆነ ምክንያት ነው የሚያቀርቡት። እነዚህን መረጃ ያጋሩ ሰዎች ልጁ በመዝሙር ውስጥ ምንም አይነት የእስልምናን ሃይማኖት የሚነቅፍና የሚሳደብ ነገር አላስተላለፈም። ክሱ ለምን በእኛ ቋንቋ ዘመረ የሚል ነው። እንደምትመለከቱት በፌስቡክ ላይ ከፍተኛ የሆነ ካምፔን ነበረ ልጁ እንዲገደል። ይህ ዘማሪ አሁን ላይ ሸሽቶ ቢገኝም ነገር ግን ከአራት በላይ ቤተክርስቲያኖችን ዘግተው ይሄንን ልጅ ካላመጣችሁት እያሉ ነው። ይሄ ድርጊት በየትኛውም አግባብ ትክክል ሊሆን አይችልም። የወንጌላውያን አብያተ ክርስቲያናት ቤተክርስቲያኖች በአፋጣኝ ይከፈቱ። የፍትህ አካላት ይህንን ሰምተው አፋጣኝ እርምጃ እንዲወስዱ እንጠይቃለን። ለሚመለከታቸው አካላት መላክ፣ ሼር ማድረግ እንዳትረሱ። ኮፒ ሊንክ አድርጉ። ተባረኩ። ስንመለስ እዚህ ቲክቶክ ውስጥ ደግሞ እዚህ ጋር የሰማችኋትን ልጅ እንደሰማችኋት ሌላም ልጅ ልትሞት ያሰበች ፍየል ገደል ጫፍ ትቆማለች። ከዚህ ገደል ውስጥ ወርቃ ትሞታለች ነው። እኛ ገደል ነን ነው እያለ ያለው። የራሱን እምነትና ሰዎችን እንደ ገደል ስሎ እኛን ደግሞ ወይም የፕሮቴስታንት እምነት ተከታዮችን ደግሞ እንደ ፍየል ስሎ እቺ ፍየል መሞት ከሌለባት ወደ ገደሉ አትምጣ ነው። ገደል ጋር ከመጣች ገደል ውስጥ ወድቃ ስለማታርፍ ትሞታለች። ስለዚህ እኛ ገደል ነን ውኪል እያለ እኮ እኛ የምንገል ገደል ነን እያለ ነው። እኛ እንኳን ገደል ናቸው አላለም። የአምላክ ልዩነት ነው ያለብን እንጂ ገደል አይደላችሁም፣ ሰው ናችሁ። አሁን የሰማችሁ ልጅ ደግሞ ምንድን የምትለው ይሄ በራሳቸው ላይ የፈረዱበትን ሁኔታ ያሳያል። እኛ ገዳዮች ነን፣ ወደ እኛ ከመጣችሁ ትሞታላችሁ፣ ትገደላላችሁ ነው እያሉት። አንድ እንደ ህዝብ አፋርንም ገዳይ እያደረጉ ነው። ሁለት ደግሞ እንደ ሃይማኖት እስልምናንም የገዳዮች እያደረጉ ነው። እኔ ለማንሳት የፈለኩት ሁለት ጉዳይ ብቻ ነው። የመጀመሪያው እዚህ ጋር ይህንን ቪዲዮ ሲሰራ የወንጌል አክቲቪስት አያሸው፣ ወንጌል ጠበቃ አያሸው። በነገራችን ላይ የወንጌል ጠበቃ ክርስቶስ ነው። ስለዚህ ይቻለም ክርስቶስ ምንድን ያለው ይቻለ ምንን አልተቀበለችኝም እናንተንም አትቀበላችሁም ነው ያለው እንጂ ይቀበሏችኋል፣ ፊትህ ብላችሁ ጩሁ፣ ቲክቶክ ላይ ፌስቡክ ላይ ምናምን ተንጫጭታችሁ መብታችሁን ታስከብራላችሁ አይልም። አታስከብሩም ነው እያለ እኛም እንድከበርም ጥያቄም የለ ነው። ወንጌል ባህሪው ነው፣ ይሰደዳል። ወንጌልን ይዘህ ከሄድክ ትሰደዳለህ፣ መገደልም ይኖራል። እንደ ክልል ለሚቆጥር ጴንጤ ደግሞ ያ ቀን የሚናፍቀው ነው እንጂ የሚፈራበት አይደለም። ስለዚህ እኔ አትግደሉ፣ እንደዚህ አታድርጉ፣ ወንጌል እንዳይገባ አታድርጉ ለማለት አይደለም። ማስቆም አትችሉም በዚህ ከሄድንማ። ምክንያቱም ወንጌል ከተራራ ላይ ወደ ታች እንደሚፈስ ውሃ ነው፣ ግድብ እንደማስቆም አይነት ውሃ ማለት ነው። እና በተራሮች ላይ እየዘለለ በኮረብቶች ላይ እየዘለለ የሚመጣን ከዚህ ነጥሮ እዛም የሚደርሰውን መከልከል ማስቆም እንደማይቻል ሀዲያ ምስክር ነው። ሀዲያ ዊ ወር ኖት ክርስቲያንስ ቢፎር። እንደምታውቁት ባክግራውንዳችን ቀደም ስል ፋንዳኖ የሚባል ባህላዊ እምነት የምናምን ነበርን። ቀጥልን ደግሞ እስልምናን
تقبل بكفل حزبو سلازي فاندانون اندياذم اسلامنا دميزو ሁለቱም ማይማኖት በሁለቱም ማይማኖት ስር ነበር በኋላ ላይ ግን ብዙ ፐርሰንት ያው እንደምታወቀው ፕሮቴስታንት ሆነዋል ታዲያኛ ማስቆም አልነበረም የኛ አባቶች ማስቆም አቅቷቸው ነው ወይስ ደፋሮች አይደሉም ወይ ጦር የላቸውም ወንጌልን ማስቆም ስለማይቻል ነው አድያ ክርስቲያን የሆነው ገብታችኋል ስለዚህ አፋር ላይም አድያ ላይ አሸንፎ የገባ ወንጌል አፋር ላይም ይገባል ሶማሌ ላይም ይገባል አራውንድ ዘ ወርልድ ሁሉም ጋር ማለት ነው እንኳን ኢትዮጵያ ውስጥ አውና ምንም ማለት ክርስቲያን ባለባቸው እንደ ህንድ ባሉ እንደ ቻይና ባሉ ሀገራትም ገብቶ አሁን የባለውበት ቦታ እንኳን ያመለከን ነው ስለዚህ ወንጌልን ማስቆም ስለማይቻል እኛ ጠብቅና አንቆም ወንጌል ራሱ አሸናፊ ነው አለዚያ እኛ ጋዳችን የኛ አምላክ ችግር ያለበት ማዳን የማይችል አሸናፊ አይደለም ማለት ነው የራሱ ወንጌል እንዳይሰበክ ሰው ሲከለክል ያን ሰው አሸንፎ ወንጌል እንዲገባ ካላደረገ ለሱስም እንደ ሌላ አምላክ እየተመለከ ባለበት እሱ ለራሱ ቀናተኛ አምላክ ካልሆነ እኔ ነኝ መመለክ ያለብኝ ብሎ ያኛውን ገልብጦ ራቦታ ላይ ካልተተካ እኛ አምላክ ትክክል አይደለም ብያ ነኝ ማምነው ከከኛ መጣበቁ ማማስከር ብቻ ነው ስትመሰከር ከተባረርክ ትወጣለህ ችግር የለም ከተገደልክ ትሞታለህ ስለዚህ እኔ ለወንጌል አክቲቪስት ለመሆን አይደለም የቆመ የመጣሁት እዚህ ጋር ግን ከዘፊት ከዚህ ነገር ጋር እኔ ያድያ ልጅ ነኝ ሀዲያ ላይ ሙስሊሞች መኖር አይችሉም እንትናቸው ይፈርሳል መስጂዳቸው ይፈርሳል ይገደላሉ የተባለ ብዙ ውሸት ሲናገር ሲቀጠፍ አረ አይደለም ችግሮች ሊኖሩ ይችላሉ በክርስቲያንና በሙስሊሞች መሐከል ላይ ክርስቲያኖች ሊሰብኩ ሲገቡ ሙስሊሞች እኛ ሰፈር ላይ ተሰብኩን ብሎ ሊከለክሉ ሲወጡ ግጭት ተፈጥሮ በርቀ ተጠናቀዋል ግን ይሄን ወስዳችሁ ሞት እናፈቃችሁ ሰዎች ሰው ሞቷል የምትሉ መስጂድ ተቃጥሏል ያላችሁ ዩቲዩብ እና ቲክቶክ ቪዲዮ መስራት እናፈቃችሁ ሰዎች መስጂድ ተቃጥሏል ያላችሁ ያሰራችሁ ተንከር ትክክል አይደለም ብለን ተናገር ያኔ እኔን ሊበሉኝ ነበር ሰዎች ማለት እንደ በላተኛ መንፈስ ወጋው እና አኔ ምንም አልመሰለኝም ያ ባህሪያቸው ነው የታውኩኝ እንቀጥል አሁን ላይ በዚያን ጊዜ ሀዲያ ላይ ሙስሊም ተበደለ እስልምና ሀዲያ ላይ ተሰደደ ያለች ምታወራ አንድ መሰረት ምትባላለች በሷፍ ከዘፊት ሶማሌ ነበደደ የሚል መዝሙር ምታስተውዙ ከሆነ እሱ መዝሙር እንዴት በሶማሊኛ ተዘመረ ሶማሌ 100% ሙስሊም ነው ብላ እብድ ስትሆን ነበር ሶማሌዎች የት ናችሁ ኑ አናግሩ ይፈልጋቸዋል ስትል ምስክር ኮመንት ላይ መስከረ ፈልጋለሁ አሁን ላይ ደግሞ አፋር 100% ሙስሊም ነው የትናቸው አፋሮች እንዴት ነው ብላ ከመቀሰቀስ ልጆች አንዱ አሷም ነች ሌሎችም ለአፋርንም እስልምናንም እንደገደል እንደገዳይ እየቆጠሩ ሌላ እምነት መግባት አይችልም እያሉ ነው በመጀመሪያ እኔ አንድ ቅርብ ያለ ወዳጅንም ጭምር በዚህ ሁኔታ ጠይቄ መላሽ አልሰጠኝም 100% አፋር ሙስሊም አይደለም ኦርቶዶክስም ይኖራል ፕሮቴስታንትም ይኖራል የማያምንም ይኖራል 100% ሙስሊም ነው ለማለት ስታቲክስ ያስፈልጋል ሪሊያብል ሆነ ለዛው አሳማኝ ዝም ብሎ በቃ ፎርም ተሞልቶ ያንዳንዱ አፋር ተቆጥሮ ታውቆ እምነቱ ምን እንደሆነ አይደንቲፋይ ተደርጎ ሁሉም ሙስሊም መሆኑን ካረጋገጠ 100% እስላም ነው ይባልና ይሄ ራሱ ዳታው ሪሊያብል ነው ወይ መረጃን የሰበሰቡበት መንገድ አሳማኝ ነው ወይ ትክክለኛ ነው የሚባለው ነገር ያጠራጥርና 100% ነው ማለት ስሜት ብቻ ይሆናል ማለት ነው በዚህ ነገር ሌላ ማንሳት የሚችለው ምን መሰላችሁ የብሔር እምነት የለም የሰው እምነት ነው ያለው ብሔር ባህል ነው ሃይማኖትን ከባህል ውስጥ ማውጣት ካልቻላችሁ ተበልታችኋል ለምሳሌ ፋንዳኖን የሚባለው እምነት ባህላዊ እምነት ነው ከዚህም የተነሳ የሀዲያም ብቻ ነው የሚያድነው የአምላክ የሀዲያ አምላክ ብቻ ነው ከሀዲያ ውጪ ከምባታ ከሆንክ ወላይታ ከሆንክ ኦሮሞ አማራ አያድንም አይፈልግም ማስገባትም አይችልም ማምለክም አትችሉም እንከላከላለን እኛ ብቻ ሀዲያ ብቻ የሚያመልከው ሀዲያን ብቻ የሚያድን ዩኒክ የሆነ በአይነቱ ልዩ የሆነ አምላክ ነበር ነው የሚባለው ፈንዳኑ ዋ ተብሎ ማለት ነው የፈንዳኑ አምላክ ተብሎ የወንዶች መንፈስ ጃራ ነው የሴቶች መንፈስ ኢዶታ ነው ምን ልላችሁ ፈልጌ ነው የብሔር እምነት ከሆነ ባህላዊ ነገር ነው የሚሆነው ባህላዊ ነገር ከሆነ ደግሞ ሰው ዝም ብሎ የፈጠረው ተራ ምድራዊ ነገር ነው የሚሆነው እንጂ ሰማያዊ አይደለም ይሄንን ኢንዲቪጁዋል ራይት እንዲሁም የሃይማኖት ነጻነት የፈለገውን የማምለክ የማመን መብት መንግስት ሰጠውን በአፋር ክልል ቤተክርስቲያናትን በማዝጋት በማቃጠል ሰዎችን በማሳደድ መዝሙር ሲዘምር እንደ ዘፈን ላይ ያልተቆጣ ስንት ያፋርኛ ዘፈን አለ እንደዚህ እንደዚህ የተባለ እየተዘፈነ ያየ ነው አፋር የሚሉ ሙዚቃዎች ዘፈኖች ብዙ ናቸው በእነዚያ ዘፈኖች ላይ ለምን ባህላዊ ልብስ ተለበሰ ለምን ይሄ ሙዚቃ ወጣ ብሎ የተንጫጫ አላየውም አሁን ግን መዝሙር ወጣ ሲባል መንጫጫት ያ ልጅ እኮ አፋርነትን ከአንድ ሙስሊም ጋር ከአንድ ኦርቶዶክስ ከሌሎም ጋር ከማያምነውም ጋር እኩል ነው የሚካፈለው አፋርነትን አፋር ለሱም ብሔር ነው ስለዚህ እኔ እንኳን ብችል መዝሙር እንዳላወጣ የሚከለክል የለም የአፋር ቋንቋ የአፋር ባህላዊ ልብስም ሆነ የአፋር ባህል
لا فرق شيء تقدر تقول لهم، interesting يهونه ما نم يعني.